سرعت منجستات بيكأ يروم مهابراوي السيتو تحزبون بماستساس روراجر تلك مينا عندنا براتشو يبهلنا سبورت منسروك أجل مرداسا غلس أول لالفوت أراتك أنات بتلا يخونة ترسي كبر ينبرو يأبرونة سامنت يمادك علي مرها قبر زاري وادي ساوا تكاهدوال مرها قبرون سيكتا تليك ويو والدرواتشن واندمو الدنيا دقمو لا تجعماري مرجا زي ستوديو كينيال واندمو كواندنا متى كواندنا كوي شمت በመድረኩ ላይ የተለያዩ ጽሁፎችም ቀርበዋል የተነሱ ሐሳቦችን ጠቅላላ አድርገ ነገር መልካም እንግዲህ ያው ላለፉት አራት ቀናት አንቺም ለመግለጽ እንደሞከርሽው በተለያዩ ሁነቶች የአብሮነት ቀን ሲከበር ቆይቷል ከዛ ባለፈም ደግሞ ወደ 30 ሚሊዮን የሚጠጉ ዜጎች ተሳትፈውበታል የተባለው ስፖርታይ ትሪት ደግሞ አንዱ ነበር ይሄም ደግሞ አብሮነትን በመዋግላት ሂደት ውስጥ ልቅ ሚና ነበረው ነው የተባለው እንደሚታወቀው ባለማቀፍ ደረጃ ለ26ኛ ጊዜ በኢትዮጵያ ደግሞ ለ14ኛ ጊዜ ነው የአብሮነት ቀን እየተከበረ የሚገኘውና ዛሬ ደግሞ በአዲስ አበባ በመዲናችን ማጠቃለያውን ያገኘው በመድረኩ ተገኝተው እንግዲህ መልእክት ያስተላለፉት የባልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ የተለያዩ ሐሳቦችን አንስተዋል በተለይ ደግሞ በዛባል በዛ ሴት ባላት ሀገር ላይ አብሮነት ትልቅ ሚና ነበረው ብሏል በተለይ ደግሞ ስራተ መንግስታት በተቀያየሩ ቁጥር የተለያየ ከሚከተሉት አይዲዮሎጂ ማንጻር ሊሆን ይችላል የተለያዩ ተጽኖች ነበሩ ነገር ግን እነዛ ተጽኖች ኢትዮጵያውያንን ሳይነጣጥሉ እዚ ዛሬ ድረስ አድርሷቸዋል የሚሆነው የነበረን ማህበራዊ እሴት የተነከረና የጎለበተ በመሆኑ ነው ሲሉ ተናግሯል እስቲ ለም የመጀመሪያ ለእሳቸውን መልእክት ተከታትለን በሌሎች መረጃዎች ደግሞ እንመለሳለን። የሲምፖዚየሙ ዓላማ ብዛነታችንን ያከበሩ መገለጫዎችን ለማህበረሰቡ ማስገንዘብ ማህበራዊ ሴቶቻችንን ማስተዋወቅና ህብረብሔራዊ አንድነታችንን የሚፈታተኑ እንቅፋቶች የሚወገዱበት ሁኔታ ላይ ለመወያየት ነው። ህብረብሔራዊነትና ብዛባይል የኢትዮጵያ አይነተኛ መገለጫ መሆኑ የማይታበል ሀቅ ነው። መልካም እንግዲህ ያው እንደሚታወቀው ላለፉት አራት ቀን ዛሬን ጨምሮ አምስተኛ ቀኑን መር ቃሉ ያደረገው እንግዲህ ብዛነትን መኖር በሚል ነው። በዚህ መድረክ ላይ እንደተመለከተሻቸው በርካታ እንግዶች ተገኝቷል ከከፍተኛ የትምህርት ተቋማት ከሃይማኖት አባቶች እንዲሁም ደግሞ አገር ሽማግሌዎችና ሌሎችም ጥሪ የተደረገላቸው እንግዶች በመድረኩ ተገኝቷል። ከዛ ባለፈም ለየት የሚያደርገው ደግሞ ደቡብ በተባለ በአገር ውስጥ መተግበሪያ ከመቶ ሺህ በላይ ኢትዮጵያውያን ባንድነት የታደሙበት መድረክ ሆኖ ነው ያለፈው ይም እንዲ ባለ ሁነት በኢትዮጵያ ለመጀመሪያው ነው ታብሎ ነው የተነገረውና በዚህ መድረክ ላይ የባልና ስፖርት ሚኒስትር ዴታዋ ወይዘሮ ወርቅነሽ ብሩ መልእክት አስተላልፈዋል አጠቃላይ መረጃው ይህን ይመስላል የሳቸው መልእክት ተከታትለን በዚሁ የምናበቃ ነው የሚሆነው ከጥንት ጀምሮ አባቶቻችን መሰረት የጣሉልንን ያብሮነት ሴቶቻችንን ከፍ በማድረግ የዳበረ የበለጸገ የፖለቲካ ባህል እንዲኖረን ላብሮነት ለሰላም ጤና አስተሳሰብ ያለው ዜጋ መፍጠር እንዳለብን በቀጣይነት ከትውልድ ወደ ትውልድ ተሻጋሪ የመሆን ዘመናዊ ተወዳዳሪ ብሔራዊ የባህል ተምሳሌት ታወርን ለጋራ የሚያደርጉንን አስተሳሰቦች በደንብ በማሰብ ለወደፊት የጋራ የሆነ ሀብትም እንዲኖረን መስራት እንደሚያስፈልገን ሁሉም የህብረተሰብ አካላት አብሮነት የሁላችን ከጥንት የተሰጠ ስጦታችን በማለት በጋራ ተረባርበን ማሳካትና እንዲጠነክር እንዲኖር የምናደርግበት መሆኑን በደንብ እንድንይዘው ያስፈልጋል። እሺ አንተ ሙለ መረጃውን አመሰግናለሁ። እኔም አመሰግናለሁ።